Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله لملكة من نتم وتألو بهون جيزي يتوسنو سوج لآدن والطوالو يميد تادن جب أجين تاو سياس عددو ششتو كأند قبري كبي استقبا يقبابتن يايو عدانيوش تكتبت قبريو كبيتو سيوات يميالك لك جب በጓሮ ውስጥ ተመለከተ። እጅግ ሐሩር ነበር። ጅቡ እዚያ ግቢው የተደበቀ መሆኑ ገባው። የመጡ አዳኞች አሳልፎ እንዲሰጣቸው ገበሬውን ጠየቁት። ከጠላት ሸሽቶ ከሰው ቤት እየተጠጋን ጥገኛን አሳልፎ መስጠት ነውር ነው። አይ ካላችሁ ደግሞ በቀስቴ ነው የምለቅማችሁ አለና በርከካለ። ሶቹ ዙሮ ሄዱ። ገብሬውም ወደ ጅቡ ተመለሰና አየው። አሳዘነው። ጥም የበረታበት ይመስላል። ክፉኛ ያለከልካል። ከፍየሉ ወተት አለበና ሰጠው። ጅቡም ጠጣ። ንቃቱም ድካሙም መልስ አለለት። ሲመሽ ባላገሩ ሰውዬ በሥራው መልካም ነገር ደስ ይያለው ረክቶ ተኛ። ጅቡ ግን አልተኛም። የገበሬውን መተኛት አስተዋለና ጊዜ ሳይወስድ ቶሎ ብሎ ሰፈረበት። ሆዱን ዘረገፈው፣ ደሙንም መጠጠው። ጠዋት ላይ የሆነውን ሁሉ የአካባቢው ሰው አወቀ። በገበሬውም ተሳለቀ። የቅብጠቱን ነው ያገኘው አለ። እንዲህም ብሎ ገጠመ። ያለ ቦታው መልካምነት ውለታ ቢስ ያደርጋል። ለማይገባው ምግብ ማብላት መልሶ ራስን ያስበላል። ይበለኝ ተወኝ ይለኝ ነበር አንድ ወዳጄ፣ በራሱ ጥፋት አንዳች ጥቃት የደረሰበት እንደሆነ። ትልቁ ጥፋታችን አጥፍተናል ለማለት ወኔ ማጣታችን፣ ካፈርኩ አይመልሰኝ ብለን መሸፈታችን። ጥሩ ሰው በሆንክ ጊዜና ካጠፋ ጥፋትህን ተንበርክከህ መቀበል እንጂ ገላግሉን ብለህ ወገን አትጠራም። አዎን ይበለኝ ተወኝ። ያለ ቦታዬ ተገኝቼ ከታመው፣ ሳልጠራ ከሆነ ቦታ ሄጄ ከተሰደብኩ፣ በማላውቀው ጉዳይ ተናግሬ ከተተረብኩ፣ ተቋ ያለውን ሰው ተከራክሬ ከተወቀስኩ፣ መመለስ የነበረብኝን የሰው ገንዘብ አዘግይቼ ስሜ ከጠፋ፣ ልኬን ሳላውቅ ቀደም ቀደም ብዬ ከተብጠለጠልኩ፣ ከኔ የሚጠበቅብኝን ትቼ ከኔ የማይጠበቅን ነገር ካደረግኩ፣ ቃል ሰጥቼ ቃሌን አጥፌ ቃላባይ ነው ከተባልኩ፣ ሰዎች ካሰቡኝ ውጭ ሆኜ እሱ እኮ እንዲህ እንዲህ ነው ከተባልኩ፣ እኔ ነኝና ራሴን በራሴ ያዋረድኩት ይበል ተዋቸው። የእጄን ነውና በእጄ ያገኘሁት ይውጣላቸው፣ አትገላግሉኝ። በጊዜያዊዋ ዓለም ጥቅሞች አንታለል። የሚጠብቀንን አናውቅም። ያለ ዕውቀት አንከራከር። ሰው በእንጀራ ብቻ አይኖርም። ቁስን ማምለክ ግብ አይሆንም። በመንፈስ መዳብር በኢማን መበልጸግ ሳይሻል አይቀርም። ሞት በየደጃፉ ድንኳን ተክሏል። ሕፃን ወጣት ሳይል ይወስዳል። መደሰትስ በአላህ ፍራቻ ነው። ለሱ መሞት ሕያው መሆን ነው። ለሱ መድከም ረፍት ነው። በሱ መወደድ መመረጥ ነው።
ወደ አላህ ለመመለስ አንቅጠር። ሳገባ ሳገኝ ስመረቅ አንበል። ለውጥን ካሁኑ እናብስር። የሰው ልጅ የፈጠረውን አምላክ ረስቶ በአቅሙና በችሎታው በብልጠቱና በእውቀቱ በጥንካሬውና በብልሃቱ የሚፈጸመው አንዳችም ነገር የለም ብዬ አምናለሁ። لا حول ولا قوة إلا بالله يميلو ذكرم ترجمو يهننو يا ملك تنال بالهاتن مهنات انكاري كالله وجه يلم الله بهوتات شن مستكلي الله كقونات شنم كالقومة بنكسك آسيات شن هلو كالمران بقوزوات شن كالدقفن بچات شنن تاقلن يمن ناساك هو نكري الله ግዝፈት አይጠቅመንም፣ ብልሃት አያዋጣንም፣ እውቀት አይፈይደን። ለዚህም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉን ነገር ወደ አላህ ሱብሓነሁ ወተዓላ የሚያስጠጉት። አላህ ሆይ አንተ ያገራኸው ካልሆነ በስተቀር ግር ነገር የለም በማለት አላህን የዘነጋን እንደሆነ እሱን ከቤታችን ካስወጣነው ካጠገባችን ካራቅነው ንቀን ያላጠናነው ፈተና ሊከብደን ይችላል። በቀላሉ እንወጣዋለን ብለን ያሰብነው ሥራ ሊወሳሰብብን ይችላል። ችላ ብለን የተውነው ጉዳይ ግራ ሊያጋባን ይችላል። እኛ የሰው ልጆች ከአላህ ውጭ ምንም ነን? አዎ ምንም፣ ወላሂ ምንም። የነፍሴ ጌታ አምላኬ ሆይ አትራቀኝ። ሁለመናን ለፈጠረህ አምላክ ለአላህ ሱብሓነሁ ወተዓላ ማስረከብ የኢማንህ ከፍ ማለት አንዱ ምልክት ነው። አሁን ከአላህ እርዳታ ውጭ አንድም ነገር ሊሆንና ሊሳካ እንደማይችል ሲገባ ሁሉ ነገርህን ለፈጠረህ አምላክ እስትንፋስ ለዘራብህ ጌታ ለአላህ ሱብሓነሁ ወተዓላ ትሰጣለህ። የማትችለውንም የምትችለውንም ሁሉ አንድም ሳታስቀር ታስረክበዋለህ። እንካ ጌታዬ ሁሉ ነገሬ በእጅህ ነውና ትለዋለህ። ገር ነገር ጭምር ሊገራልህ የሚችለው አላህ ሲያገራልህ ብቻ ነውና። ጥሩን ነገር መውደድም ሆነ መስራት፣ መጥፎን ነገር መጥላትም ሆነ መራቅ የምንችለው የአላህ እርዳታ ሲደርስልን ብቻ ነው። ነገሮችን ለመውደድም ሆነ ለመጥላት የእሱ እገዛ ያስፈልገናል። አንድ ነገር ጥሩ ስለሆነ ብቻ ለመውደድ አንታደልም፣ መጥፎ ስለሆነ ብቻ ለመጥላት አንበቃም። አንድን የሚያስጠላን ነገር የምንጥላው አላህ ያን ነገር ያስጠላን እንደሆነ ብቻ ነው። አላህ ካላስጠላን ወንጀሉ ነገር ጽድቅ፣ መጥፎ ነገርም ጥሩ መስሎ ይታየናል። ለዚህም እኮ ነው ወከሪህ ኢለይና ልኩፍረ ወልፍሱቀ ወልዐስያን፣ ክህደትን፣ ጥመትን፣ አመጥን አስጠላን ብለን ዱዓ እንድናደርግ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩ። ሲጥልብህና ውድቀትን ሲሸብህ ጽድቅን አሽሾ ከኃጢአት ያጎራብታል፣ ከበጎ አውጥቶ ወንጀል ጋር ያዛምድሃል፣ መልካምን አስጠልቶ ቆሻሻን ያስወድድሃል። መጥፎነቱ እያየህና እያወቅ ትወዷለህ። ንብ መሆን ሲገባህ ዝንብ ትሆናለህ። ቆሻሻና ግም ነገር ታነፈንፋለህ። ቆሻሻና ኃጢአትን ከመላመድ አልፈህ የወደድክ ቀን አትሻብን ጌታዬ ሆይ ከማለት ውጪ ምን ትላለህ? አዎ አትሻብን። ቀልብህ ሲደነድን፣ ልቦና ሲደፈን፣ የትም ይሁን የት አላህን አትፈራ። በመስጂድ ይሁን በተቀደሰ ምድር ብትሆን ግድ አይኖርህም። ድንበሩን በቀላሉ ትጥሳለህ። ሕጉን ችላ በማለት ትዳፈራለህ።
ሰውንም ሆነ ፈጣሪህን አታፍርም። እፍረትህ የጠፋ ቀን ብዙ ነገር ጠፋ። ሐያ ያጣህ ቀን ብዙ ነገር አጣ። ሊያጠፋህ ሲሻ ወደ መስጊድ የሚሄዱትን ሴቶች መንገድ ላይ ተቀምጠህ ትለክፋለህ። ውርደትህን ሲያቃርብ ተራዊህ ሰግዳለሁኝ ብለህ ወጥተህ እኩይ ቦታ ታመሻለህ። በእርግጥም ኃጢአት ምን ያህል እንደሚያደነድን የሚገባህ የአላህን ቤት ካዕባን ለመዘየር ለሐጅ ብለው የሄዱትን ሴቶች የአላህ ባሮችን ጠዋፍ ላይ የሚጎነትሉትን ስታይ ነው። ትንሽ ኢማን በውስጥህ አቁረህ ከሆነ ያኔ ከምር ትደነግጣለህ። እረ ምን ጉድ ነው? ምን ዘመን ላይ ነው የደረስ ነው ትላለህ። ያኔ ጌታዬ ሆይ አትሻብን ከማለት በስተቀር ምን ትላለህ? ከአላህ ባሮች የሆነች አንዲት ሴት ተጸጥታና በንጹሕ ልብ ወደ አላህ ተመልሳ እምባዋን እየዘራች የተቀደሰው መካ ምድር ገባች። የተከበረውን የአላህ ሱብሓነሁ ወተዓላ ቤት ጠዋፍ በማድረግ ላይ ሳለች አንዱ መናጢ በጎን ጎነተላት አሉ። በዚህን ጊዜ መዓት የወረደ መሰላት። ዞር በማለትም ለጎንታዩ እንዲህ አለችው፣ ሰውየው እኛ እኮ ከሩቅ አገር እዚህ ድረስ ተጉዘን የመጣ ነው። የኃጢአት ጭቅቅታችንን ለመታጠብ ብለን ነው። አንተስ ዛሬ እዚህ ለመታጠብ ዝግጁ ካልሆንክ የት ሄደህ ልትታጠብ ነው? አላህ ከኃጢአቶች ሁሉ የምንታጠብበትን ቀን ያቅርብልን። ኃጢአትን ተላምዶ መደንደንን አይሻብን። አምላኬ ሆይ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም እድል ሰጠኸኝ። እኔም ስለ አንተ ተናገርኩ፣ ስለ ታላቅነትህም መሰከርኩ። ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡ፣ አምነውኝም ወደ እኔ ቀረቡ። እኔ ራሴን የማውቅ በራሴ የኢማን ሁኔታ የማፍር ሆኜ ሳለው ከኔ ብዙ ነገር ጠበቁ። ኢላሂ ከአሳሳቾች አታድርገኝ። በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገኝ። ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከዕለት ወደ ዕለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገህ ግደለኝ። ከደጋጎች ጋርም ቀስቅሰኝ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያርገን። ሱብሓነከ አላሁመ ወቢሐምዲክ አሽሃዱ አን ላ ኢላሃ ኢላ አንት أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.